ደህና መጡ። እንኳን ደህና ቆይሽ። በጣም አመሰግናለሁ እንግዳይ ሆኖ ስለመጡ። አንተ በይ አንተ ለበለ። እሺ አመሰግናለሁ። እሺ አንተ ያልኩ ቀጥላለሁ። በጣም ቆይቻለሁ። ስልክን መደወል ከጀመርኩ ስልክህ አይሰራም። ቀይራ? አዎ ቀይሬያለሁ። ምን ነው ትንሽ በዛብኝ አንዳንድ ማልፈልገው ጉዳይ እና የግድ መቀየር ነበረብኝ፣ ስለዚህ ቀየርኩት። አንዳንድ ጉዳይ በነገራችን ላይ በማድነቅን ጀምር ብዙ ጥያቄዎች የኢንተርቪው ጥያቄዎች ሪጀክት አድርጌ ነበር፣ በተለይ ሰሞኑን የተካሄዱ ባሉ ነገሮች እና ያንቺን ሾዎች ደግሞ አያቸው ነበር። ስለዚህ አንባያዝድ የሆነ በጣም ዴሪንግ የግል አጀንዳ የሌለው ስራን ብቻ ላይ አተኩሮ የሚሰራ ሆኖ ነው ያገኘሁት። ኢንተርቪዎችሽን በጣም ዴሪንግ ናቸው፣ ይሉኝታ የላቸውም። ስለዚህ ሳላንገራግር ነው እሺ ያልኩሽ፣ ደስ ስላለኝ እና ቀድሜ ያከብርሽ ስለነበረ እና ሾውም ጥሩ ነው እንዳይቆም ይቀጥል። በጣም አመሰግናለሁ። ልክ ነው፣ ሳታንገራግር ነው የተቀበልከኝ። ለእኔ ምትል ብዙ ስላላስለፋኝ በጣም አመሰግናለሁ። ስልክ ለምን እንደቀየርክ ምን እንደተፈጠረ ንገረኝ። ትልቅ የሚያስቀይር ምን ነበር? ዝም ብሎ ከተወሰነ ጊዜ ወዲህ ስልኩ የሚያመጣቸው ጥሪዎች የእኔ ጉዳዮች ሳይሆኑ የሌላ ጉዳዮች ሆኑ እና ስልክ ብዙ ጊዜ ስትይዥ ወይ ለስራ ወይ ከጓደኞች ጋር ለመወያየት ወይም በራስሽ አጀንዳ ዙሪያ ብቻ ነው መሆን አለበት እና ስልኩ በጣም ፌመስ ሆነና በጣም ብዙ ማያስፈልጉ እኔ የማልፈልጋቸው ወይም ደግሞ የሚስኮንሲቭድ የሆኑ ሀሳቦችን ይዘው መምጣት ጀመረ እና እኔነቴን አጣሁበት እና በቃ ቀየርኩኝ። አድበስባሽ አነጋገር ነው የተናገርከው። ለምን ቀየርክ? በቀጥታ ምንድን ነው የተፈጠረው? ስልክ ምን ረበሽ? ማስፈራሪያ የደረሰብህ? ጋቻ ደረሰብህ? ኦር ሰለቸ? ሁለት ችግር ነው ያለው። አንዱ ከዚህ ከሲኒማ ቤት ጋር ተያይዞ ትክክለኛ ሰዎች የራሳቸውን ራይት ለመጠየቅ የሚደውሉበት ነው። እኔ ምላሽ በቂ ምላሽ ስለሌለኝ ላግዛቸው ስላልቻልኩኝ ነው አንዱ። ዋናው ግን በጣም የከበደኝ አብዛኛው ስልክ ከአማላጅነት ጋር ተያይዞ የሚመጣ ስልክ ነው። እንዲያስደርግልኝ፣ እንዲያደርግልኝ፣ እንዲ ከሌን አነጋግርልኝ እንደዚህ የሚሉ ስልኮች ናቸው እና በቃ የእኔ አይደሉም እነዛ ጉዳዮች፣ የኔ በፍጹም የኔ አይደሉም። ግማሹ ገንዘብ ወፈር ያደርግሻል፣ ግማሹ እንትን ያደርግሻል፣ እንዲያደርግልኝና እንዲ ላደርግልህ ይልሻል። ኦል ኦፍ ሳደን ድንገት እኔ በቃ በጣም ኢምፖርታንት ሰው ሆኜ ተገኘሁ። ግን ያልሆንኩትን ማለት ነው፣ ግን የፍጹም በቃ አየር ላይ የሆነ ነገር ነው እና እኔ ላደርግ የማልችለው ነው። ሰዎችን በዚህ መልኩ ላስተናግድ አልችልም እና በዚህ ምክንያት በቃ ስልኩን ዘጋሁት። ቀይ ስህተት ወደ ተባለው ፊልም አንድ ቀይ ስህተት የደርግን አስከፊ ስራ በፊልም ለማሳየት የተሞከረበት ነው። እስቲ ንገረኝ፣ ስለ ደርግ ለምን ጻፍክ የሚለውን ንገረኝ እና ከዛ በኋላ ወደ ሌላ ይላል። ስህተት በደርግ ጊዜና በ97 ላይ ነው ያተኮረው። ሁለቱም የደርግ ጊዜ ነው። በ69-71 የነበረውን የቀይ ሽብር ጭፍጨፋ እና በ77 ደግሞ የነበረውን የረሃብ ጊዜ ሁለቱን ነው አተኩሮ የተሰራው። በ77ም በእኔ እምነት በነበረኝ መረጃ ልጅ ነኝ ያኔ፣ ግን በ77ም ቢሆን ኢትዮጵያ አልተራበችም። የነበረው ችግር የኢንፍራስትራክቸር እና የጉድ ገቨርነንስ ነው እንጂ የእህል ችግር አልነበረም። የሆነ ቦታ እህል የለም፣ የሆነ ቦታ ግን እህል አለ። ስለዚህ ያለውን አብቃቅቶ ህዝቡን ማስተዳደር ሲቻል የተፈጠረውን ረሃብ እንደ መነገጃ ነው የተጠቀሙበት፣ እንደ እርዳታ መሰባሰቢያ ለጦር መሳሪያቸው መግዣ ነው የተጠቀሙበት። ስለዚህ ያንን እውነታ በማሳየት የአሁኖቹ መሪዎቻችን ከዚህ እንዲማሩ፣ ህዝቦቻችን እንዲጠነቀቁ፣ በስሜታዊነት ከሚደረጉ ከሚገቡባቸው እና በስሜታዊነትና ያለ እውቀት ከሚገባበት የፖለቲካ ግርግር ራሳቸውን እንዲያርቁ ለማስጠንቀቅ ነበር የሰራሁት። ከዚሁ ጋር የዥ ሌላ ጥያቄ አነሳለሁ። ጥያቄ ምንድን ነው? ጥሩ ነው ደርግ ጨፍጫፊ ነው ብሎ ማሰብ፣ ነገር ግን ከዛ በኋላ የመጣው መንግስት ምን ሲሰራ ነበር? እሱንስ በቀጥታ ለምን አልተቸውም? ከህወሓት ጋር
ጋብቻ ስለነበረ ነው እንጂ ሚለውን እንዴት መልሷል? አንድ ድርሰት ስትሰሪ የምትሰሪው የታሪክ ፍሬም ያግድሻል። የኔ ፊልም የሚያልቀው 83 ዓመተ ምህረት ላይ የሚያልቀው ለክ 83 ዓመተ ምህረት ላይ ሲያልቅ በዛ ጊዜ የህዝቡ ስሜት ሊሆን የሚችለው ያሁኖቹ ምን ሊያረጉን መጡ ነው እንጂ ከዛ ያለፈ ለመተቸት የሚያስችል ቀዳዳ አልነበረኝም። ልክ ፊልሙ የሚያልቀው 1983 አሁን ሀገሪቷን ይመሩ የነበሩ እስከ ቅርብ ጊዜ ድረስ እነሱ እስከ ሲገቡ ፊልሙ ያልቃል። ሶ ከዛ በኋላ ስላለው ነገር ለማውራት የሚያስችል የስክሪፕት ፍሬም የለኝም። እንደዛም ሆኖ ግን ሳልተች አልቀረሁም። ለምሳሌ አትነሳም ወይ አትነሳም ወይ ይሄ ባንዲራ ያንተ አይደለም ወይ መዝሙሩ ለቀሽብር በኢሃፓዎች የተዘመረ መዝሙር አይደለም። ከዛ በፊት በነበረ የፖለቲካ አመጽ የተዘመረ መዝሙር ነው። ቀይሰት ላይ ልጁ ምስማሪው ጋበታል። ምኖረው ኢትዮጵያ ውስጥ ነው አስቢ፣ ምሰራው ኢትዮጵያ ውስጥ ነው ውጭ ሀገር አይደለም። የወንኛውም ልጁን ምስማር ሲወጋበት ይዞት ልጁን ሆስፒታል ውስጥ ይገባል እና ዶክተር ልጄ ሊሞትብኝ ነው ምናምን ይላል። ምስማር ነው ወጋበት እና ልጁን ታይና ምስማሩን ደሙን ትጠራርግና ማሙሽ የዛገ ምስማር ነው ወጋህ ትለዋለች። የዛገ ምንድነው ይላታል። ሲላት አሮጌ ምስማር ነው ወይ የወጋህ ትለዋለች። አይ አዲስ ምስማር ነው ወጋኝ ይላታል። እሺ ትልና ታጸዳለታለች። ከዛ በላይ መናገር አልችልም። ምኖረው ኢትዮጵያ ውስጥ ነው እየወጋ ነው ያለው። ያወራውት ያለሁት ስለ ደርግ አይደለም። ያወራው ያለሁት ስለ አሁን የሆነ ስላለው ነገር ነው። ሰዎች የሞቱ ነው፣ በአዲሱ ምስማር እየተወጋ ነው ማለት ነው። ከዛ በላይ ማውራት ግን እኔ በነበርኩበት በዛ ጊዜ አይቻለም። አንለስ ትቼ ካልተሰደድኩኝ በስተቀር which I don't want ብትሰደደሻለም ወይ ምክንያቱም ጥበብን አልገደልክም ወይ ለምን ገደል በዛ ሁኔታ በጥበብ ሰዎች በሚሰደዱበት ሁኔታ በሚጨቆኑበት ሰዓት አንተ በጣም ሲባለ ሲኒማ ቤት ባለ ብዙ ሚሊዮን ገንዘብና ቆንጆ መኪና ምትነዳ ስለዚህ ይሄ ጋብቻ ሳይሆን ሳይኖር እንዴት ይሳካለች አለ ጥበብ በጣም በሚቀፋበት በኢሃዲክ ግዜ አንደኛው ጥያቄ ነው። ሁለተኛ ደግሞ ጥበብን እንደዛ ከመታረገው ድርግን ብቻ ወክሰ ወያኔን ከመተሰው ወይም ኢሃዲክን ችላ ብለ በአንዲት ምስማሮቻ ከመታልፈው ካገር በሰደደሻል ነው። አዘ ፊልም ሜከር ወቀሳና ምስጋና አይደለም የተያዘው። አዘ ፊልም ሜከር አንድ ስቶሪ ተጻፈ ገብቶሻል አይደለ? ያ ይሄ ስቶሪ የተጻፈው የ97ቱ ግርግር ከመጀመሩ በፊት ነው። ስለዚህ ከሌለ መውቀስ ከሌለ ከ97 በኋላ ነው ኢሃዲክ ጨቋኝ ነው ብለ ያሰብከው አንተ? እኔ ከዛ በፊት ፊልም ሜከር ነኝ አይደል? ጨቋኝ ነው አይደለም ማቀው ነገር የለም። ምንም ብዙ ፖለቲካ ውስጥ ኢንቮልቭድ አይደለሁም። ፖለቲከኛ ለመሆን ማወቅ ያስፈልጋል። እኔ ፖለቲከኛ አይደለም። ኢሃዲክ ጨቋኝ ነው ለማለት ፖለቲከኛ መሆን ያስፈልጋል ይመስለኛል። ማወቅ ያስፈልጋል። ለማንኛውም ነገር አስተያየት ለመስጠት ፖለቲክስ ነው። ያድግ ጨቋይ ነው ማለትም ፖለቲክስ ነው፣ አይደለም ማለት ፖለቲክስ ነው። ስለዚህ እዚህ ላይ አስተያየት ለመስጠት እውቀት ይፈልጋል። አቋርጣለሁ። አሁን ወጣቶች ያድግ ጨቋይ ነው ብሎ በአደባባይ ሲወጡ፣ እናቶች ያድግ ጨቋይ ነው ብሎ በአደባባይ ሲወጡ አንብበው ነው በምን ተረድተው ነው ብለ ታስባለህ? ሰዎች በመኑበት መንገድ ሐሳባቸውን ይገልጻሉ። ኦኬ። አንድ ሰው መንገድ ላይ ወጥቶ መፈክር በማሰማት በመጮህ በመቃወም ድንጋይ በመወርወር ሐሳቡን ይገልጻል። ያ ልክ አይደለም የሚል እምነት የለኝም። አንዳንድ ሰዎች ደግሞ በጽሁፍ ሐሳባቸውን ይገልጻሉ፣ በአርቲክል በጥመራ ሐሳባቸውን ይገልጻሉ። ተቃውሞ ነው እሱ። አንዳንድ ሰዎች ደግሞ በሙያቸው ሐሳባቸውን ይገልጻሉ። ኦኬ። እኔ በሚያቸው ሐሳባቸውን መግለጽ ከሚፈልጉት ሰዎች መደብኝ። ደስተኛ ነበርኩ ወይ ካልሽኝ አልነበርኩ። በሲስተሙ ደስተኛ ነበርኩ ወይ ካልሽኝ አልነበርኩ። ስለዚህ በዛ ሰዓት በዛ በነበረኝ የውቀት መጠን ልሰራ የምችለው የድፍረትም መጠን ልደፍር የምችለው ከዛ በላይ አልነበረም። ስለዚህ ይሄው ነው። ይልቅ አንድ ካነሳሽ አይቀር ከስተትን ቀስተት ጋር አልጨረስኩም። ቀስተታን እንደማነሳው ከድርሰቱ የአቶ በረከትና የህላዊ ነው። እሱ ነው ልልሽ የነበረው።
በቀስተትን ጨርሰን ባልና ቱሪዝም የአዲስ አበባ ባልና ቱሪዝም ልናስገመግመው ስንሄድ ተከለከለ። መታየታችንም ወቅቱ እንትን ስለሆነ መታየታችንም ተባለ። በጣም ብዙ መስዋዕትነት ነው የከፈልንበት። ስለዚህ ምን ችግር አለው ደርግንም የሚወክሰው ነው አይገርም ሳይ በዛው ሁኔታ ውስጥ ነው ነው ይጠይቃል ይጠይቅ ነበር። ልክ ፊልሙ ሲያልቅ 83 ላይ አያንቺ ምስኪን ሀገር የስካውኖቹ ያንኮታኮቱ እዚህ ያደረሱሽ ያውኖቹ ወዴት ይወስዱሽ ይሆን ብሎ ነው የሚያልቀው። እንዳልኩሽ ስቶሪ ሲጻፍ የራሱ ማቀፍ የራሱ ከርቭ አለው። ስለዚህ ከዛ በላይ መሄድ ስለማይቻል ነው ወደዚህ መተን መስራት ያልቻል ነው። ፊልሙ ከተሰራ በኋላ እነዚህ አጀንዳዎች እዛ ከገምጋሚዎቹ ጋር ተነሱ። እዛ ማል ላይ የተነሱ ይሄ ለምሳሌ በቀሽ ብር ጊዜ አልነበረም ይሄ ለምን ሆነ አንድ ምስማር ያልከው ለምንድን ነው መጨረሻ ላይ ምን መጠየቅ አስፈለገ ምንም የሚሉ ጥያቄዎች ተነሱ። እነሱ አይ እኔ አልስተካከል ማልነካ እንዳለ ይታይልኝ ካለበለዚያ በቃ አላሳየውም እንጂ ቆርጬ ላወጣ አልችልም አልኩኝ። በዚህ ምክንያት ተከለከልኩኝ። ጎዳን ነው የሚሉት እሱ አይ እንግዲህ እነዚህ ሐላፊነት መውሰድ ፖለቲከኞች አይደሉ የባልና ቱሪዝም ፊልም ገምጋሚዎች ናቸው። ፍራቻ ካልሆነ በስተቀር የሥርዓቱ ደጋፊዎች ናቸው ብሎ መውቀስም አይቻልም። ግን በሲስተም ውስጥ የሚሰሩ ስለሆኑ ይሄን ለምን ፈቀዳችሁ ብሎ ጥያቄ ይመጣባቸዋል በኋላ። ስለዚህ ባይፈቅዱ አይፈረድባቸውም። ሶ ቀጥሎ የነበረው ነገር ምን ይሻላል? ፊልሙ ላይ የነበረው ሸዋፈራው ነው አንዱ ተዋናይና አረም ይሻላል ይሄ ነገር ልንከለከል ነው ስለው ኑ ኑኒ አቶላይን አቀዋለሁ እሱ ጋር እንሂዳል። አሃ እኔ አቶላውን ከዛ በፊት አላቀውም። ከዛ ተያይዘን ማዘጋጃ ቤት ምክትል ከንቲባ ነበር ሄድን እንደዚህ ፊልም ሰርተን ልንከለከል ነውና እዩልንና ፍቀዱልን ብለን ጠየቀ። ከዛ እስቲ ፊልሙን አምጥታል። እሺ የት እናምጣው ስንል 4 ኪሎ ያድግ ጽፈት ቤት ምናምን እሺ ብለን ፈረንጁን ይዤ ገና ኤዲት እያደረገ ነው ከነ ኮምፒውተሬ ይዤው ሄድኩኝ ማለት ነው። እኔ ለህላይ ላሳይ ነው። ከዛ ፊልሙ አቶ ላይ ቁጭ አለ። ፊልሙ ልንከፍት እየተዘገጃጀን ኃይለ ማርያም መጣ። ደነገጥኩኝ። እኔ ብዙም እንትን አልነበረው። ጠቅላይ ሚኒስትር ኃይለ ማርያም መጡ። ከዛ ትንሽ ቆይና አቶ አባይ ጻዬ መጡ። ደነገጥኩኝ። እዛ አቶ በረከት መጣ። ፊልሙ ከመከፈቱ በፊት አንድ የባካች ቅርታ ሽንት ቤት ደርሼ ልምጣው ይሄ ጠየቅኳቸው። ሄድኩኝ ሽንት ቤት በሩን ዘጋው። ሚስቴ ጋር ደወልኩ። የኔ ቆንጆ አሁን ያለሁት እንደዚህ አይነት ቦታ ነው መሪዎቹ መጥተዋል እና ከጠፋው ታስሬያለሁ ማለት ነው። ደነገጠች። አይዞሽ ችግር የለም በቃ ለማንኛውም እንዳታስቢ ነው የት እንደነበርኩ መጨረሻ ላይ እንድታቂ ነው ይሄ ደወልኩላት። ከዛ ደግሞ ሌላ ወዳጄ ጋር ደወልኩኝ እና ልጆቼን አደራ። በጣም ፊልሙ ሴንሲቲቭ ነው ስለዚህ በዛ ሰዓት ደግሞ ያስፈራል እና ልጆቼን አደራ ምናልባት እዚህ አይነት ቦታ ነው ያለሁት ብዬ ለሱም ነገርኩት። ደነገጠ። ከዛ ተረጋግቼ ተመልሼ ቁጫልኩኝ። ፊልሙ ተከፈተ። ፊልሙ አንድ ሰዓት ተኩል ነው። ፊልሙ እስኪያልቅ ድረስ እኔ ፊልሙን አይደለም የእነሱን ፊት ነበር የማየው እንደዚህ። ከዛ ፊልሙ አለቀ። ምን ነበር ስሜታቸው? ለምን የተከፋፈለ ስሜት ነበር? አንዳቸው ተነሱና ይሄንን ቁረጠው አሉ። በተለይ መጨረሻ ላይ ለምን ወዴት ይወስዱሽ ይሆን የሚለው ምን ያስፈልጋል ምናምን አሉ። ሌላኛው ደግፏቸው። ከዛ አይ ከተፈቀደ ይፈቀደለት በቃ ትራክ ሪከርዳችን ይመሰክራል ምናምን የሚል ተወያዩና ተፈቀደልኝ ማለት ነው። ከዛ በፊትም አላቃቸው እነዚህ ሰዎች ከዛ በኋላም አላቃቸው። ሌላው ችግር የተፈጠረው ምርቃቱ ነው። በቃ ፊልሙ ተፈቀደ አለቀ። ያኔ ነው ያየዋቸው። እኔ ስለ ስክሪፕቱም የሚያቁት ነገር የለም ፊልሙንም ከዛ በኋላ ምን ይሁን ምንም የሚያቁት ነገር የለም። ስለዚህ ድርሰት ምናምን የሚባለው ፈጠራ ነው። ከወጣን በኋላ ግን እኔ ነጋዴ ነኝ። በተቻለ መጠን ፊልሜ ሩቅ ቦታ እንዲደርስ ፈልጋለሁ። ከቤልጂየም አምባሳደር ጋር በምን አጋጣሚ ተገናኝተናል። ያ ልጅ ሰው ሲገደል አይቶ ደንግጦ ኤምባሲ ስለገባ ከሱ ጋር ከአምባሳደሩ ጋር የምተዋወቅ እድሉ ነበረኝ። ልክ ፊልሙ የተመረቀ ጊዜ ማለት ቤልጂየም እና ኢትዮጵያ 100ኛ ዓመት የዲፕሎማቲክ ሪሌሽንሺፓቸውን የሚያከብሩበት ጊዜ ነበር። ስለዚህ ነው የምንመጣልኝ። ለምን ስፖንሰር አድርገኸኝ ለምን አታስመርቀውም ፊልሙን
ከዛ የዚያ ዲፕሎማቲክ ሪሌሽንሺፑ ሴሌብሬሽን አካል አርገው እና ምንድነው የምትፈልገው አንተ አለኝ። እኔ ምንም አልፈልግም ግን ኢንተርናሽናል ኮሚኒቲውን አምጣልኝ ጋብዝልኝ። ስለዚህ የኢትዮጵያን የፊልም ኢንዱስትሪ ፕሮሞት አድርጋለሁ። በኤምባሲዎች ሲጋበዙ አምባሳደሮች ሲጋበዙ የኢትዮጵያን የፊልም ኢንዱስትሪ ፕሮሞት አድርጋለሁ። ከፍያ አትፈልግም አልፈልግም እኔ የምፈልገው ይሄንን ወጪውን ከቻልከኝ የምርቃቱን ከዛ በላይ አልፈልግም አልኩኝ። ከዛ ሻል ተስማማን ዝምምነት ተደረገን። ከዛ 600 ሰው በቤልጅየም ኤምባሲ ጠራ 400 ነው የጠራው። ከቤልጅየም አምባሳደር ጋር ቆመን እንግዳ እንቀበላለን። ስንቀበል የክብር እንግዳው ስዩም መስፍን የውጭ ጉዳይ ሚኒስትር። አብረን እየነገጥኩት ወነት ለመናገር ደስ ብሎኛል። ምክንያቱም በዛ ሰዓት የነበረኝ ስሜት ፊልሜ ምን ያህል ሃይ ፕሮፋይል እንደሄደ እንጂ ከዛ በጀርባ ያለውን ነገር ብዙም አላሰብኩበትም። ከዛ ሲመጡ ባለስልጣናት በቃ መለስ ብቻ ነው ያልነበረው በዛ ሰዓት። ግን የጋበዝኳቸው ነው አይደለም ቤልጅየም ኤምባሲ ነው የመቶኛ አመቱን የዲፕሎማቲክ ሪሌሽንሺፕ ሴሌብሬት ለማድረግ ማለት ነው። ከዛ ጋባዦቹ እኔና የቤልጅየም አምባሳደር ነን ቆመን ህዝብ ስናስተናግድ የነበረው። ስለዚህ እንግዲህ የውጭ ግንኙነት ስለሆነ አክብረው ስለመጡ ቤልጅየም ኤምባሲና እነሱ ይመሰጋገኑ አመቱ ግን ይሄ ከዚህ በሲኒማ ቤት ጋር መተገናኛ በፊልም ክፍያዎች ምክንያት በተደጋጋሚ ስልክ ስም ይነሳል። አንተ ስም በሲኒማ ቤቱ አንተ ስም ያው በርግጥ ማኔጀሩ አንተ ነው ያንተ ነው ግን በተደጋጋሚ አንተ ሲኒማ ቤት ሴቫስቶፖል ሲኒማ ከክፍያ ጋር በተገናኘ ስሙ ይነሳል። ምንድን ነው ችግሩ? ችግሩ አገራዊ ነው። ከ2003 ጀምሮ እስከ 2006 ድረስ በጣም ጥሩ ነበር። በጣም በቃ ጥሩ ነበር። እክ 2006 መጨረሻ አካባቢ ኢንዱስትሪው መቀዝቀዝ ጀመረ። ኢንዱስትሪው እንደ ኢንዱስትሪ መቀዝቀዝ ጀመረ። ከዛ ሌላ የቴሌቪዥን ኢንተርቴይንመንቶች እየጨመሩ መጡ። ሰው በአንድ ቴሌቪዥን ብቻ ማሳበብ ይፈልጋል። ውሸት ነው። ሁሉም የቴሌቪዥን ፕሮግራሞች ጥሩ ሆኑ። ኤኒዌይ ወደ ጥያቄሽ ልመለስና ጥያቄ ከክፍያ ጋር በተገናኘ ልክ 2006 ላይ ኮንትራታችን አለቀ። ኮንትራታችን ሲያልቅ ደነገጥ ምናሳይበት ቦታ የለን። በዚህ ክርክር ላይ ያለን ደግሞ ክስ መጣብን። አንድ የባለጊዜ ዘመድ ከሰሰችን። ሌላ ሲኒማ ቤት ከፈተች። የባለጊዜ ዘመድ ማለት የኢህአዴግ ነው? አንቺ በይ እኔ ስለምፈራ አሁንም አለለም። እና ከሰሰችን ስለሽ እሷ አይደለችም የከሰሰችን፣ ለእሷ አግዞ የመንግስት ቢሮ ከሰሰን። ከሰሰንና በድርጅታችን እንዲዘጋ ንግድ ፍቃዳችን እንዲቀማ እና በሚዲያ ይቅርታ እንድንጠይቅ። የተከሰስንበት አንቀጽ የንግድ የበላይነትን መያዝ፣ የያዙትን የበላይነት በመጠቀም ለመደራደር ፈቃደኛ ባለመሆን በሚል አንቀጽ ነው የተከሰስነው። ተከሰስን፣ ደነገጥኩኝ። ስለዚህ ንግድ ድርጅታ መንግስት ነው የከሰሰን፣ መንግስት ከከሰሰን እንሸነፋለን። ስለዚህ ሲኒማ ቤታችን ልንቀማ ነው። በጣም ደነገጥንና በጣም በስሜታዊነት ሌላ ሲኒማ ቤት ተከራየን። በወር 287,000 ብር የመጀመሪያው ስህተት ላፍቶ ሞል ማለት ነው። ከዛ ደግሞ ቤቴን አስይዤ ተበድሬ ያለኝን አሴት ሸጬ ወደ ባንክ እስካሁን 32 ሚሊዮን ብር አለብኝ። ሊከፈል ያልቻለ ምናልባት ከሁለት ከሶስት ወር በኋላ የአርቲስት ቴድሮስ ተሾመ ቤት ብድራቸውን መክፈል ስላልቻሉ ተጫረታ ምናምን የሚል ነገር ልታይ ትችላለች። ወጣ። እነዚህ ሲኒማ ቤቶች የተከራየናቸው ሲኒማ ቤቶች ተከራይተን ነው። ኢንቨስትመንቱ በሙሉ ሲኒማ ቤቱን ለመክፈት ነው። 5 ሲኒማ ቤት ከፈት። ይሄ ሆነው ኢንዱስትሪው ሰርቫይቭ እንዲያደርግ እንጂ እንትን ለማለትም አይደለም፣ ሰዎች ለመጉዳትም አይደለም። ግን አንፎርቹኔትሊ የሀገሪቱ ግርግር ተነሳ፣ የሲኒማው ኢንዱስትሪ ቀነሰ፣ የቴሌቪዥን መዝናኛዎች በብዙ ምክንያቶች ገበያው ቀነሰ። ስለዚህ ገበያው ሲቀንስ ምን ሆነ? ምርጫችን ሲኒማ ቤቶችን መዝጋት ወይም ማስቀጠል ነው። ለማስቀጠል ኪራዩን መክፈል አንችልም። ከዘጋን የሁላችንም ህልም አብሮ ይዘጋል። የባለፊልሞችም የኛም የሁላችንም አዘ ፊልም ሜከር የኔም ህልም ይዘጋል። ስለዚህ እኔ በጊዜው ልክ ነው ልክ አይደለም ሌላ ነገር ነው። እኔ በጊዜው ወሰንኩት። ግን የኪራዩንና የሰራተኞችን ደሞዝ ከፍለን የባለፊልሞችን እዳ ማንከባለል። ስለዚህ መስዋዕትነቱን በጋራ እንከፍላለን።
ባለፊልሙም ሲኒማ ቤቱ ተዘግቶ የሚያሳይበት ቦታ አጥቶ ፍራንክ ሳይኖረው ከመቀር ቢያንስ እኔ ጋር አድሮ ቆይቶ ቢከፈለው ይሻላል የሚል ውሳኔ